ሰላም የተወደዳችሁ የዚህ ቻናል ቤተሰቦች በያላችሁበት ሁሉ ሰላምና ፍቅር እንገስላችሁ ያለን በዛሬ ጉዳያችን እንግዲህ 6.2 concepts of inequality and its measurements በሚል ጉዳይ ተገናኝተናል። አዳዲስ ቪዲዮዎች ወደ እናንተ እንዲሻገሩ ወደ እናንተ እንዲዘልቁም የሰብስክራይብ እና የላይክ ምልክቷን መጫንን አትርሱ እንላለን። እስከ መጨረሻው ድረስ አብራችሁን ቆዩ። It is 6.2 concepts of inequality and its measurements ማለት inequality ማለት አለመመጣጠን ማለት ነው። እንደገና measurementዎቹ ምንድናቸው መለኪያዎቹ ምንድናቸው የሚለውን ጉዳይ እናያለን ማለት ነው። በዚህ ውስጥ ምናቸው እንግዲህ header to main concepts በዚህ ኮንተንት ውስጥ ምናቸው ሁለት መሰረታዊ ጉዳዮች ነው ማለት ነው። At the end of this section you will be able to ኢነን ኮንተንት በሚገባ ከተረዳችሁና ካወቃችሁ በኋላ እናንተ እንድታውቁት የሚገባው ጉዳይ ወይም ከናንተ አንደርስታንድ እንድታደርጉት የሚጠበቅ ጉዳይ ዳርት ኮንሰፕት ሁለት ኮንሰፕቶች አሉ ማለት ነው። the first one is explain the meaning of inequality የመጀመሪያው inequality ምንድነው የሚለው ነገር ኤክስፕሌን ማድረግ ነው። the second one is analyze the measurements of inequality እንግዲህ inequality ሜጀር የምናደርግባቸውን መንገዶች እነሱን አናላይዝ ማድረግ መተንተን ኤክስፕሌን ማድረግ አንደርስታንድ ማድረግ ከናንተ የሚጠበቅ ጉዳይ ነው ማለት ነው። So far we covered the definition of poverty and its measurements. We also have explored a different approach to human well-being which moves away from income alone and towards what the income translates into functioning and capabilities. Now we will explore the concept of inequality which is closely related to poverty. እንግዲህ ባለፈው ሴክሽናችን ስለ poverty እንደገና ደግሞ ሜጀርመንቶች ምንድናቸው የሚለውን ጉዳይ አንስተን ዲስከስ አድርገናል ማለት ነው። ስለዚህ ይሄ ኢኒኳሊቲም ከፖቨርቲ ጋር አብሮ ሊሄድ የሚችል አንድ ኮንሰፕት ነው ማለት ነው። Inequality refers to the situation of being unequal. እንግዲህ ኢኒኳሊቲ ማለት አለመመጣጠን ወይም ደግሞ እኩል አለመሆን ማለት ነው። that means በሁሉ ነገሮች ላይ እኩል አለመሆንን የሚያሳየን ነገር ኢኒኳሊቲ ይባላል ማለት ነው። or a social disparity of distribution or opportunity. Inequalities take different dimensions. እንግዲህ ኢኒኳሊቲ ወይም አለመመጣጠን ወይም ልዩነት በተለያየ ነገሮች ሊገለጽ ይችላል ማለት ነው። ኢኮኖሚክ ኢኒኳሊቲ ሊሆን ይችላል፣ ሶሻል ሊሆን ይችላል፣ or political ኢኒኳሊቲ ሊሆን ይችላል። እንግዲህ በኢኮኖሚ ጉዳይ ልዩነት ሊፈጠር ይችላል፣ በሶሻል ጉዳይም ልዩነት ሊፈጠር ይችላል። ዳት ሚንስ አለመመጣጠን ሊመጣ ይችላል። በፖለቲካል አቲቲዩድም በፖለቲካዊ አመለካከቶች ኢኒኳሊቲ ይፈጠር ይችላል ማለት ነው። ስለዚህ ኢኒኳሊቲን በተለያየ ዳይሜንሽን ማየት እንችላለን ማለት ነው። For example, there are inequalities of power, prestige, status, gender, job satisfaction, condition of work, degree of participation, freedom of choice. The focus here is on the economic or mainly income dimension. እንግዲህ በተለያዩ ነገሮች ሰዎች አንኢኳል ናቸው ማለት ነው፣ እኩል አይደሉም ማለት ነው። በፓወር ሊሆን ይችላል፣ በአቅም፣ በፕሬስቲጅ፣ በስታተስ፣ በሁኔታዎች ሊሆን ይችላል፣ በጀንደር that means biological difference ማለት ነው፣ በጆብ ሳቲስፋክሽን condition of work በስራ ሁኔታ degree of participation በመሳተፍ ሁኔታ freedom of choice በምርጫ ሁኔታ the focus is on economic or many dimensions ዋናው ጉዳያችን ግን ኢኮኖሚክ ዳይሜንሽን ነው ማለት ነው። ኢኒኳሊቲ በኢኮኖሚክ ጉዳዮች ምን ይመስላል የሚለው ጉዳይ ነው የምናየው ማለት ነው። ሌሎችን ሌላ ጊዜ ዲስከስ የምናደርግበት ይሆናል ማለት ነው። Economic inequality is the disproportionate distribution of total national income among households. እንግዲህ ኢኮኖሚክ ኢኒኳሊቲ ማለት በሃውስሆልዶች ደግሞ በሰዎቹ ወይም ደግሞ በቤተሰቦቹ መካከል ያለው ኢፍትሃዊ የሆነ የኢንካም ዲስትሪቢዩሽን ማለት ነው። that means ከሀገር ጂዲፒ አንፃር እያንዳንዱ ሰው የራሱ የሆነ ድርሻ አለው ማለት ነው። ያ ግን ኢኒኳል ነው፣ that means unequal ነው ማለት ነው። እኩል አይደለም የሚለው ነገር የሚያሳየን ማለት ነው። This income distribution is divided into two. እንግዲህ ይሄ income distribution በሁለት ይከፈላል ማለት ነው። First one is functional or distributive factor shared distribution of income and the other one is personal or size distribution of income. እንግዲህ ሁለት አይነት ዲስትሪቢዩሽኖች አሉ ማለት ነው። ወደ ማህበረሰብ ውስጥ ያለው ወደ ማህበረሰብ ውስጥ ፍሎ የሚያደርገው ገንዘብ ወይም ደግሞ አስ ናሽናል ጂዲፒ ውስጥ ሊካፈል የሚችል ገንዘብ ፍሎ ሲያደርግ ኢንካም ዲስትሪቢዩሽኑ ሁለት አይነት ዲስትሪቢዩሽኖች አሉ ማለት ነው። the first one is functional ማለት እንግዲህ the factor of production ለናሽናል ኢንካሙ ምን ያህል አስተዋጽኦ አድርገዋል የሚለውን ነገር ማለት ነው። that means there are four basic factor of production. እንግዲህ factor of production የሚባሉት አራት ናቸው ማለት ነው። የመጀመሪያው ላንድ መሬት ማለት ነው፣ ሌበር፣ ካፒታል፣ ኢንተርፕረነርሺፕ እነዚህ እንግዲህ factor of production ናቸው ማለት ነው። እነዚህ ለናሽናል ጂዲፒ ወይም ደግሞ ለአጠቃላይ የሀገሪቱ ኢኮኖሚክ ስታተስ ወይም ደግሞ ሪከርድ ያደረገነው መረጃ ኢኮኖሚክ ዳታ ምን ያህል ዲስትሪቢዩት አድርገዋል የሚለውን ነገር የምናይበት ነው ማለት ነው። then the first one is functional or factor share of distribution income depicts the share of total national income that each of the factor of production like land, labor, capital and entrepreneurship receives. እንግዲህ ፋክተር
ወይም ደግሞ ፋንክሽናል ሼር ኦፍ ዲስትሪቢዩሽን ኢንካም ማለት እነዚህ ፋክተር ኦፍ ፕሮዳክሽን ያልናቸው ለናሽናል ኢንካም ምን ያህል ዲስትሪቢዩት አድርገዋል የሚለውን ነገር የምናይበት ነው ማለት ነው። The theory of functional income distribution requires the percentage that labor receives as a whole and compares with their percentage of total income distributed from the rent, interest and profit። እንግዲህ እነዚህ ሪዋርዶች ናቸው ማለት ነው። ረንት ማለት ለምሳሌ መሬት ሲያከራይ የምናገኘው ሪዋርድ ነው ማለት ነው። ኢንተረስት ሬትም ካፒታል ነው ማለት ነው። ፕሮፊት ደግሞ ኤንተርፕረነርሺፕ ነው ማለት ነው። ስለዚህ ከነዚህ የምናገኘው ነው that means እነዚህ ምን ያህል አስተዋጽኦ አድርገዋል ነው። እነዚህ ሌበሮች፣ ሰራተኞች፣ ላንድ፣ መሬት፣ ካፒታል፣ ማሽነሪዎች እና ኢንተርፕረነር የሆኑ ሰዎች ምን ያህል ለናሽናል ኢንካሙ ጂዲፒ ወይም ደግሞ ለጂዲፒ ኢንቮልቭ አድርገዋል የሚለውን ነገር የምናይበት ነው ማለት ነው። that means it is one of the part of distribution of income ማለት ነው። In other words, the concept of functional income distribution attempts to explain incomes of factor of production by the contribution they make to production። እንግዲህ እነዚህ ፋክተር ኦፍ ፕሮዳክሽን ደግሞ ምርት ላይ ምን ያህል ኢፌክት አድርገዋል፣ ምን ያህል ጫና አሳድረዋል፣ ምን ያህል ኮንሲኩዌንስ አድርገዋል፣ ምን ያህል አስተዋጽኦ አድርገዋል የሚለውን ነገር የምናይበት ናቸው ማለት ነው። እንግዲህ እንደ ሬፈረንስ ያክል ቶደሮና ስሚዝ 2015 መጽሐፎችን ማንበብ ትችላላችሁ ማለት ነው። The second type of income distribution is personal or size distribution of income. It's the most commonly used indicator of income distribution. እንግዲህ personal ወይም ደግሞ size distribution of income ማለት እያንዳንዱ ግለሰብ ከናሽናል ጂዲፒ ወይም ከጂዲፒ ወይም ደግሞ ከሀገሪቱ ሀብት ምን ያህል ድርሻ አለው የሚለው ነገር መናይበት ነው ማለት ነው። ስለዚህ most indicator of income distribution ነው። አብዛኛውን ጊዜ income distribution ኢንዲኬት ሊያደርግልን የሚችል ጉዳይ ነው ማለት ነው። It deals with individual person or households and the total incomes they receive regardless of the way in which they receive that income. Next, we'll see some of the methods of measuring income inequality. እንግዲህ እነዚህ ማለት already personal or size distribution of income ማለት ሰዎቹ ከናሽናል ኢንካም ወይም ደግሞ ከጂዲፒ ያላቸው ድርሻ ምን ያህል ነው ማለት that means GDP divided by the total population ማለት ነው። እያንዳንዱ ፋሚሊ እያንዳንዱ ሃውስሆልድ ከናሽናል ኢንካም አንፃር ምን ያህል ድርሻ አለው የሚለውን ነገር የምናሰላበት ስሌት ነው ማለት ነው። This personal distribution of inequality can be seen from two concepts። እንግዲህ ይሄን በሁለት ኮንሰፕቶች ማየት እንችላለን ማለት ነው። ሁለቱ ኮንሰፕቶች እንግዲህ the first one is Lorenz curve as a measure of the distribution of income ሚልና the Gini coefficient የሚባሉት እንግዲህ personal distribution of income ሜጀር የምናደርግባቸው ሁለት አይነት ቴዎሪዎች እንዳሉ አሳይቶናል። እንግዲህ ሎሬንዝ ማለት እንግዲህ የታወቀ ኢኮኖሚስት የኢኮኖሚክስም ባለሙያ ነው፣ የቴዎሎጂስት ነው፣ የእንስሳት ባለሙያ ማለት ነው። እንግዲህ ስለ ኢኒኳሊቲ ያስቀመጠው ግራፊካሊ ማስቀመጥ አለብን ብሎ ያስቀመጠዋል ማለት ነው። Another common way to analyze personal income statistics is to contract the Lorenz curve። እንግዲህ ሌላኛው ኢኒኳሊቲ የምናሳይበት የምንችለው ሎሬንዝ ከርቭ ይባላል። እንግዲህ ከሎሬንዝ የመጣ ነው ማለት ነው። ሎሬንዝ ከርቭ ማለት ኢኒኳሊቲ በሰዎቹ መካከል በየግለሰቦቹ መካከል ያለው የኢንካም ዲስትሪቢዩሽን ልዩነቱ ምን ይመስላል የሚለውን ግራፊካሊ የምናይበት ማለት ነው። The Lorenz curve shows cumulative share of income distributed by individuals or groups። እንግዲህ ሎሬንዝ ከርቭ የሚያሳየን አጠቃላይ ኢንካም በሃውስሆልዶቹ ምን ያህል ሼር ተደርጓል፣ በግለሰቦቹ ምን ያህል ሼር ተደርጓል፣ ወይ ደግሞ ግለሰቦቹ ከናሽናል ኢንካም ካለው ጂዲፒ አንፃር ምን ያህል ድርሻ አላቸው፣ እሱ ብቻ ሳይሆን ፋሚሊዎቹ ደግሞ ምን ያህል ድርሻ አላቸው የሚለው ነገር የምናይበት መንገድ ነው ማለት ነው። It was developed by economist Mark Lorenz in 1905 as a way to analyze personal income statistics። ሎሬንዝ እንግዲህ በጣም የታወቀ ኢኮኖሚስት ነው። በ1905 የፐርሰናል ኢንካም ኢኒኳሊቲን በግራፍ ያሳየበት ነው ማለት ነው። The Lorenz curve and the Gini indicates measures distribution of income። እንግዲህ ሎሬንዝ ከርቭ እና ጊኒ ኢንዴክስ the distribution of income በሰዎቹ መካከል ያለውን የኢንካም ስርጭት ወይም ደግሞ ከናሽናል ኢንካም ከጂዲፒ አንፃር ያለውን እያንዳንዱ ሰው ምን ያህል ኢንካም እንዳለው የምናሰላበት ስሌት እንግዲህ ሁለቱ ናቸው ማለት ነው። ሎሬንዝ ከርቭ እና ጊኒ ኮኤፊሺየንት that means ጊኒ ኮኤፊሺየንት is derived from ሎሬንዝ ከርቭ። ጊኒ ኮኤፊሺየንት ማለት ደግሞ ከሎሬንዝ ከርቭ የመጣውን within numerically within number እናስቀምጥባቸው መንገዶች እንዳሉ ማሳይቶናል ማለት ነው። እንግዲህ ግራፊካሊ ምን ይመስላል ነው እዚህ እንደምንመለከተው እንግዲህ ግራፊካሊ this is vertical line indicates about percentage of income። እንግዲህ vertically የተቀመጡት በዚህኛው ሳይድ የተቀመጡት እንግዲህ percentage of income ነው ማለት ነው። ምን ያህል ነው ኢንካሙ in terms of percent according to population ከፖፑሌሽን አንፃር ማለት ነው። the horizontal line indicates about percentage of recipients means a population ማለት ነው። ማህበረሰቡ ምን ያህል ነው። this line indicates about this straight line from indicates about line of complete equality። እንግዲህ በማህበረሰቡ መካከልና በኢንካም መካከል በኢንካም ዲስትሪቢዩሽን በግለሰቦችና በፖፑሌሽን መካከል there is a complete income
ኢኳሊቲ ማለት ፍጹም የሆነ እኩልነት አለው ማለት ያ ማለት ነው። ለምሳሌ አበበ ፋሚሊ ቢኖር የአበበ ፋሚሊ ከናሽናል ጂዲፒ ያለው ድርሻና የበቀለ ፋሚሊ ከናሽናል ጂዲፒ ያለው ድርሻ ተመሳሳይ ነው ማለት ነው። the red line this indicates about that means a b c d e g g h i ሚሉ እነዚህ ቀዩ ሳይድ ደግሞ ሎሬንዝ ከርቭ ነው ማለት ነው። that means ኢኒኳሊቲ ሚለውን ሐሳብ ማለት ነው። ስለዚህ ሁሌም ፐርፌክት ኢኒኳሊቲ ሚለውን ነገር መጠበቅ ላይ ተጠበቅብን ይችላል። እንደገና ደግሞ ፐርፌክት ኢኒኳሊቲ ሚለውን በዚሁ ተቃራኒ ማለት ነው። that means this line below this indicates that about there is no perfect equality as much as possible there is inequality between each nations ማለት ነው። በተቻለ መጠን በእያንዳንዱ ማህበረሰብ መካከል ኢኒኳሊቲ ኦከር ያደርጋል ማለት ነው። that means ሎሬንዝ ከርቭ ኢንዲኬት የሚያደርገው ይሄን ነው ማለት ነው። እንግዲህ ከሎሬንዝ ከርቭ በመነሳት ጊኒ ኮፊሸንት ደግሞ የሚለው ምንድነው ማለት ነው? the Gini coefficient comes from ሎሬንዝ ከርቭ እንግዲህ በዚህ ስትሬት ላይን ያለው that means a means ሎሬንዝ ከርቭ b means this line the green line indicates about Gini coefficient ማለት ነው። then Gini coefficient means equal to a over a plus b ማለት ነው። Gini coefficient ማለት እንግዲህ በዜሮና በአንድ መካከል ወይ ደግሞ ዜሮ ማለት ኦልሬዲ የመጀመሪያ ምንም የሌለው ፖፑሌሽን ማለት አንድ ማለት 100% ነው ማለት ነው። when the number is zero indicates about ቁጥሩ ዜሮ ሲሆን that means value የምናገኘው ሪዛልት ዜሮ ሲሆን there is perfect equality ማለት ነው። በማህበረሰብ መካከል ያለው ልዩነት ዜሮ ነው ማለት ነው፣ ወይም የለም ማለት ነው፣ እኩል ናቸው ማለት ነው። ስለዚህ ኢኒኳሊቲ የለም የሚለውን ነገር ያሳየናል። when the number is 1 አንድ ሲሆን ደግሞ ቁጥሩ አንድ ሲሆን የሚያሳየን ደግሞ ቁጥሩ አንድ ሲሆን there is perfect inequality between the households or specific type of person ማለት ነው። በሆነ በፋሚሊ ውስጥ ለምሳሌ በግለሰቦች መካከል ያለው የኢንካም ዲስትሪቢዩሽን ኢኒኳሊቲ ነው፣ ፍጹም ተመሳሳይ አይደለም ማለት ነው። ወይም ደግሞ ሊያገናኛቸው ያ ማለት ነው 1 ማለት ሬሺዮ 1 ማለት that means 1% ማለት ወይም ደግሞ ከ100% በዜሮ እና በአንድ ኮፊሸንት ማለት የሚያሳየን ዜሮ ማለት ፐርፌክት ኢኳሊቲ ማለት ነው። that means በእያንዳንዱ ሰው መካከል ያለው ኢንካም ዲስትሪቢዩሽን ተመሳሳይ ነው ማለት ነው። 1 means በማህበረሰብ መካከል ያለው ዲስትሪቢዩሽን በጣም ከፍተኛ ነው። that means የተወሰኑ ሰዎች የናሽናል ኢንካም ወይም ጂዲፒን ኮንትሮል አድርገውታል የሚለውን ነገር የምናይበት ነው ማለት ነው። then the Gini coefficient equal to a over a plus b. A means Lorenz curve. Let's see about this. A means this indicates about the green area indicates about Lorenz curve. እንግዲህ ግሪኑ የሎሬንዝ curve that means indicate የሚያደርገው there is inequality between the income or household that means a እንግዲህ ሎሬንዝ curve ነው ማለት ከፐርፌክት ኢኳሊቲ 45 ዲግሪ የሚታየን እቺኛው ኤሪያ አረንጓዴው ኤሪያ የሎሬንዝ curve ነው ማለት ነው። ኢኒኳሊቲ ኦከር የሚያደርግበት ማለት ነው። ሎሬንዝ curve b indicates about the other area which indicates about the Gini coefficient. Then Gini coefficient means equal to a over a plus b ማለት this area indicates about the Gini coefficient when ሁሌም ቫልዩዎቹ በዜሮ እና በአንድ መካከል ይገኛሉ የሚል አንድምታ ሰጥቷል ማለት ነው። ዜሮ እና በአንድ መካከል ማለት ዜሮ ማለት ፐርፌክት ኢኳሊቲ that means this line indicates about 45 ዲግሪ የሚያሳይ ላይን ኦፍ ኮምፕሌት ማለት ነው። 0 ዲግሪ means እዚች ጋር ማለት ታች ላይ የምትታያችሁ as initial ማለት ነው። 100% ማለት 1 ነው ማለት ነው። 1 ማለት ደግሞ or 100% ማለት ደግሞ አጠቃላይ ፖፑሌሽኑ ኢኒኳሊቲ በጣም ከፍተኛ ነው ማለት ነው። that means የተወሰኑ ሰዎች ኮንትሮል ያደርጉታል የሚል ሐሳብ ነው ማለት ነው። እንግዲህ በሁለቱ መካከል ያለውን ልዩነት መለየት ያስፈልጋል። ሎሬንዝ ከርቭ እና ጊኒ ኮፊሸንት ተመሳሳይ ሐሳብ ያላቸው ኢኮኖሚስቶች ናቸው ማለት ነው። እንግዲህ ሎሬንዝ ኢንዲኬት የሚያደርገው ደግሞ ኢኒኳሊቲ ኦከር ያደርጋል የሚለው ነገር ነው ማለት ነው። ለጊኒ ኮፊሸንት ኢንዲኬት የሚያደርገው with a number it comes from the ሎሬንዝ ከርቭ እንግዲህ የመጣው ከሎሬንዝ ከርቭ መሆኑን መለየት ያስፈልጋል ማለት ነው። ለዛሬ በቃናል። አብራችሁ ስለዘለቃችሁ እናመሰግናለን። ባይ ባይ።